ህብረተሰቡ እኮ በአሁኑ ሰዓት ከኛ የተሻለ ግንዛቤ ያለው ሁሉም ጋር ደርሷል ሁሉም በቂ ግንዛቤ ያለው እኛም እንደማንኛውም የህብረተሰብ ክፍል ያለን ግንዛቤ አንድ አይነትና ተቀራራቢ ነው ስለዚህ ከዚህ በኋላ እንግዲህ በተረዳኑ መጠን በገባን መጠን መኖርና መቀጠል በተወሰነ ደረጃ እሱን መሰረት አድርገን እየሰራን ነው ምክንያቱም ወቅታዊና አንገብጋቢ የሀገር ብሎም የዓለማችን ችግር ስለሆነ ግን ሁልጊዜ ርዕሳችን ወይም አጀንዳችን ይሄ ይሆናል ብለን አናስብም ነገሮች ይቀየራሉ ይለወጣሉ ብለን እናስባለን ያም ቢሆን ሌሎች መልክቶችን ያነሳን በየመሃሉ ይሄንን ነገር ጣል ያደረገን እናልፋለን ነው ሐሳባችን ግን ሶፋር ምንድነው እስካሁን ድረስ ባለው ሁለት አሁን ምን ሰራው ሶስተኛ ክፍል በሙሉ ከዚው ከኮሮና ጋር የተያያዘና እንግዲህ በተለያየ መንገድ ለህብረተሰቡ ይሄንን ለማሳየት ነው ምን ሞከረው ሁላችንም እንግዲህ ከጤና ባለሙያዎችና ከመንግስት የሚነገሩን ነገሮች እየሰማን በትክክል በተግባር ለመተርጎም ጥረት ማድረግ አለብን ጥረት ማድረግ ብቻ ሳይሆን መተርጎምም አለብን ምክንያቱም ለነገ የምናስብ ከሆነ ነገን ለራሳችን ነገን ከኛ ጋር ያሉ ብዙ ሰዎች አሉ ቤተሰቦች አሉን ስለዚህ ለነገ ለነሱ የምናስብ ከሆነ ዛሬን ተጠንቀቀን ተደጋግፈን ተረዳድተን ማለፍ አለብን ተስፋ አደርጋለሁ እግዚአብሔር የተሻለ ቀን ያመጣል እግዚአብሔር ይሄ በአለማችን ያንጃበበውን አደጋ ይገፈዋል የተሻለ ነገር እናያለን ይሄን በእግዚአብሔር ተስፋ እናረጋለን ግን እኛም ደግሞ እንደሚገባው ጥንቃቄ ማድረግ ይጠበቅብናልና መጠንቀቅ አለብን እምንባለውን ያደረግን ፊታችንን ወደ ፈጣሪ ወደ አምላካችን ወደ እግዚአብሔር በእንመልስ መልካም ነው ላለው መተግበር ብንችል አሪፍ ነው ሌላው ትልቁ ነገር ደግሞ ፍርሃት ብናስወግድ አሪፍ ነው ፍርሃት ጭንቀትንም ይዞ ይመጣል ጭንቀት ደግሞ ያሉን ውሳኔዎችንም እንድንወስን ያደርጋናል ስለዚህ ጭንቀታችንን ፍርሃታችንን እንድናስወግድ እና ራሳችንን እንድንጠብቅ ለኛ ብቻ ሳይሆን ለምንወዳቸው ቤተሰቦቻችንም ለመላው ህዝብም በጠቅላላው ራሳችንን እንድንጠብቅ ይሄንላለው ማለት ነው ማክታይል ይባላል ቤቶች በሚለው የሲትኮም ድራማ ላይ አዛሉ የሚለው ስም ሰምቻውኛል ስለ ኮሮና ላስተላልፍ ፈልገው መልእክት ምንድነው መጀመሪያ በቃ አንድ ዓለማችንን የገጠመ የሰው ልጅን የገጠመ ተግዳሮት ነው ግን የሰው ልጅ ሊያሸነፈው የሚችል ተግዳሮት ነው ስለዚህ በጽናት በማወቅ በማስተዋል መራመድና መኖር ከቻለን እንምናሸንፈው ነገር እንደሆነ የሰው ልጅ ማወቅ ማስተዋስ አለብን እናቀዋለን ግን እንረሳለንና እሱን ማስተዋስ ነው ሌላ ከሰዎች ጋር ያለን ግንኙነት ርቀታችንን በመጠበቅ ማድረግ ለምን የህክምና ባለሙያዎች የጤና ባለሙያዎች መንግስት የሃይማኖት መሪዎች ትልልቅ ምሁራን እየሰጡን ያለ መመሪያ አለ እሱን መተግበር ነው በቃ ይሄ የሚታወቅ ነው በጣም እየተባለ ነው በጣም በተደጋጋሚ እየተነገረ ነው ግን እንዘነጋለን አሁን እንረሳለን ለምን አንዳንዴ የምታቂው ሰው አሁን አንቺን ሳገኝሽ ይኖርብሻል ብዬ ለማመን ለመቀበል ይከብደኛል ስለዚህ አብረን ሙሉ ቀን ብንውል ተሳስቼ ልነካሽ እችላለሁ ተሳስቼ ርቀቴን ላጠበው እችላለሁ በቃና ከዛ ግን እኔ ስንት ሰው ጋር ይሄዳለሁ አንቺ ስንት ሰው ጋር ትሄጃለሽ ያ የምታገኙ ሰው ስንት ሰው ጋር ይሄዳልና ይሄንን ያስረሳል ኑሯችን ደግሞ በተለይ ኢትዮጵያን የማህበራዊ ግንኙነታችን በጣም የተጠበቀ ነውና ሁሌ ማስተዋስ ሁሌ ማስተዋስ አለብንና አቅሻለሁ ወይም አቀሃለሁ ማለት ወይም ቤተሰቤ ነው ማለት 100% ለኮሮና ተጋላጭ አይደለም ወይም ሊይዘው አይችልም ማለት አይደለም በቃ ማንኛውም የሰው ልጅ የገጠመው ነገር ነው ኢትዮጵያም ውስጥ የመጣውና አሁን ደግሞ ቁጥሩ እየጨመረ ነው ሌሎች ሀገራት የመጀመሪያዎቹ ሳምንታት ላይ የመጀመሪያው አንድ ወር ላይ እንደዚህ አይነት መዘናጋት ነበር ብልህ ሰው ከሌላው ውድቀት ይማራል ሞኝ ግን በራሱ ምስተት አይማርም ስለዚህ ብልሆች እንድንሆን ማስተዋስ ፈልጋለሁ አይመከርም ሰው ሁሉ የሚያቀው ነገር ነው ከህፃን እስከ ትልቅ የምናቀው ነገር ነው ግን ያው ማስተዋስ ለማስተዋስ ነው ሌላ በጣም አጥብቀን መጸለይ ያለብን ወቅት ነው ወደ ፈጣሪያችን ወደ አምላካችን ምክንያቱም ዓለም ሳይንስ የሰው እውቀት ከሚችለው በላይ ሆኖብናልና መጸለይ ያለብን ጊዜ ነው ሁሉም የእምነት ተቋማት መሪዎችም እያሳሰቡን ያሉት ይሄንን ነው ሌላ ከሉንታ ውጪ መሆን ማለት በቃ ርቀትሽን መጠበቅሽ አለመውደድ አይደለም አለማክበር አይደለም እንደውም ለዛኛውም ሰው ማሰብ ጭምር ነው
ለምሳሌ እኔ ጋር የሆነ ነገር ቢኖር እኔ ብርቅ ከሆነ ሰው ያንን ሰው መጠየፍም አይደለም ሼም ሊዘን አይቀባም በቃ ይሉንታ ማስወገድ አለብን ርቀታችንን መጠበቅ አለብን በየደቂቃው ማካበድ አለብን በቃ አፋችንንም እጃችንንም በየደቂቃው መጠበቅ አለብን ንጽህናችንን ይሄ ነው ከዛ ውጪ በዚህ ምክንያት በኮሮና ምክንያት ብዙዎቻችን ስራችን ተበላሽቷል የብዙ የዓለም ኢኮኖሚ እንዳለ ተናግቷል እንደው የተወሰነ ሰው የተወሰነ ጊዜ ቢያን ሰርቫይቭ የሚያደርግበት ይሁን የተቀመጠ ወይም ከሆነ ነገር በደሞዝም በምንም ይወጣው ነገር አለ ግን ከዚህ ውጪ ሆኖ ደግሞ የኛው የሆኑ ወገኖቻችን አሉ አጠገባችን ምናቃቸው ማናቃቸው ፊዚካሊ ማናቃቸው እና እነዛን ሰዎች ማሰብ በኑሯችን ውስጥ ለምሳሌ ለቤቴ መጣበቂያ ብዬ አንድ ካርቶን ፓስታ ብገዛ ከዛ ውስጥ አንዱን ሁለቱን ሶስቱን ጎበዝ የሆነ ደግሞ ካለው ኩል ለሌላው ሼር ማድረግ ማካፈል ብንችል እዚህ ላይ ደግሞ ብንረባረብ ያለንበት ተቋም እየተደረገ ነው አሁን ደግሞ በዓል አለ ለበዓል ደግሞ አሁን ምንም ወተን ምን ፈነጥዝበት ደስታ ምናሳልፍበት ጊዜም ባይሆን በዓል እየመጣ ነው የተለመደ ነገር አለ ቢያንስ መጣኑን ቀነስ አድርገን ጠበብ ባለ ሁኔታ ውጭ ሳንወጣም እንኳን ብናከብረው ግን ማሰብ በዚህ ሰዓት ሌሎች ብቸኝነት የሚሰማቸው አቅም የሌላቸው ብዙ ሰዎች አሉና እነሱን መጠያየቅ ንጹሃይል በሚችለው አድርጉ የተባለውን ነገሮች አድርጋለሁ እጅ መታጠብ የሚባለውን ነገር በጣም አድርጋለሁኝ ቤቴ ሲሆን ሰዓቶች እየጠበኩኝ እንዲሁ እየተነሳው ተጣጣባለሁ ከዛ ቤተሰብ ልጆች አሉኝ ህጻናቶች አሉ ከዛ ከፍ ከፍ ያሉ ደግሞ አስራ ቤት ውስጥ ያሉ አሉ እነሱን ሱቅም ደርሰው ሲመጡም ይሁን ምናምን እንዲታጠቡ አድርጋለሁ ልብስ በተቻለ መጠን ደጅ ላይ ውጭ ተለብሶ የመጣ ልብስ ደጅ ላይ እንዲሆን አድርጋለሁ ምችለውን ጥንቃቄ አደርጋለሁ ከነ ባለቤቴ ማለት ነው ንክኪ የሚባል ነገር መጨባበጥ የሚባለውን ነገር አቁም ያለውኝ ከማንም ጋር የቻልኩትን ያህል ሶሻል ዲስታንሲን ጠብቄ እንቀሳቀሳለሁኝ ውጭ ላይ ደግሞ ሳኒታይዘር ምናምን እጠቀማለሁ አብዛኛውን ጊዜ እንደዚህ ብዙ ህብረተሰብ ባለበት ትራንስፖርት ምናምን አልጠቀምም ይሄ እንግዲህ ከአሁን ካለው ከራሴ ያን ያህል የራሴ ሆነ ነገር ምናምን ኖሩኝ ሳይሆን ግን በምችለው በራሴ በተቻለ መጠን ሰዎች በተሰበሰቡበት ቦታ አልገኝም አንድ ማስታወቂያ ጥልሽ ሰርቷል የገሊትን ጠባሳ ያየ በሳታይ ጫወትም የሚልና የግድ መቶ እኛን ሌላ ሀገሮች ላይ እንግዲህ ሰልጥነናል በጣም ያደጉ የተባሉ ሀገራቶች መቆጣጠር ያልቻሉትን ነገር እኛ ልንቆጣጠረው አንችልም እና በምንችለው እንዲህ አድርጉ የምንባለውን ነገር እኔ እያደረግን ነው ብዬ ማለት አልችልም እንደውም በዚህ ያጋጣሚ እባካችሁ ስለራሳችንም አብሮን ስላለውም ሰው ስለቤተሰብም ስለምንወደውም ሰው ስንል ጥንቃቄ እናደርግ ነው ማለት ነው። ጥንቃቄ አላይም በአብዛኛው ነው ምልሽ ታክሲ ተራ ምናልባት ራቀራቀ ተብሎ ቆሞ ልታይ ትችያለሽ ከሆነ ሰዓት በኋላ ግን አብሮ መልሶ የምታጨቁ ነገር አለ። በቤተሰብ ደረጃ ብታዩ ቤተዘመድ ለዘመድ መገናኘት አሁን ስራ መንግስት ስራ ቆሟል የተወሰነ ረፍት የተሰጣለ ያንን ረፍት ቤተሰብ መጠያየቂያ ያደረገ ሰው አለ። ሃይማኖት ቦታዎች የእምነት ቦታዎች ላይ ራሱ አትቅረቡ በቃ አንገናኝ በህብረት አንሁን የሚባለውን ነገር በፖዚቲቭ ማየት አለመቻል እንደውም በጣም በህብረት ነው የምልሽ እኔ አሁን የኦርቶዶክስ እምነት ተከታይ ነኝ። ምህላ ነው ጥሩ ነው ምህላ ነው ምህላው ላይ ግን በጣም ማመን እስኪያቅትሽ ነው የምታዩ አንዳንዴ እንደውም ከግቢ በዝቶ ትራንስፖርት ሁሉ ቆሞ ሁሉ ምናምን ዞሮ ዞሮ ለኛው ነው እና እልህ እስኪመስል ድረስ ነው እየተጋፋ ነው ያለ ነው እና የግድ መርገፍ የለብንም ከመርገፋችን በፊት እባካችሁ እንጠንቀቅ ነው የምለው እኔ በቂ ነው ግንዛቤውን ይዘናል ማለት አልችልም። እግዚአብሔር ይጠብቀን እግዚአብሔር ከኛ ጋር ይሁን ግን እግዚአብሔርን ማገዝ አለብን ብዬ ነው ማምነው እንደኛ እምነታችን ሁላችንም እግዚአብሔር ያድነናል አዎ ያድነናል በመረቱ ይጎበኛናል ግን ኤሌክትሪክ እዛ ጋር ቆሞ ኤሌክትሪክ ተንደርድረሽ እያያሽ አይደለም እግዚአብሔር ያድነኛል ማለት ያለብን ኤሌክትሪክ አለ በቃ መንካት ከሌለብን መንካት የለብንም ነውና በጣም ቀላል ነገሮች ነው አቁሙ የተባል ነው መጨባበጥ በህብረት መገናኘት መታጠብ በጣም ቀላል ነገሮች ስለሆኑ ይሄንን ነገር በማድረግ ከእግዚአብሔር ጋር እባካችሁ በሽታውን እንግታ እግዚአብሔር ከኛ ጋር ይሁን እግዚአብሔር ይርዳን ነው ማለት ህብረት ሰው እኮ በአሁኑ ሰዓት ከኛ የተሻለ ግንዛቤ አለው ሁሉም ጋር ደርሷል ሁሉም በቂ ግንዛቤ አለው እኛም እንደማንኛውም የህብረት ሰው ክፍል ያለን ግንዛቤ አንድ አይነትና ተቀራራቢ ነው ስለዚህ ከዚህ በኋላ እንግዲህ በተረዳነው መጠን
በገባን መጠን መኖርና መቀጠል በተወሰነ ደረጃ እሱን መሰረት አድርገን እየሰራን ነው። ምክንያቱም ወቅታዊና አንገብጋቢ የሀገር ብሎም የዓለማችን ችግር ስለሆነ ግን ሁልጊዜ ርዕሳችን ወይም አጀንዳችን ይሄ ይሆናል ብለን አናስብም። ነገሮች ይቀየራሉ ይለወጣሉ ብለን እናስባለን። ያም ቢሆን ሌሎች መልክቶችን ያነሳን በየመሃሉ ይሄንን ነገር ጣል ያደረገን እናልፋለን ነው ሐሳባችን። ግን ሶፋር ምንድነው እስካሁን ድረስ ባለው ሁለት አሁን ምን ሰራው ሶስተኛ ክፍል በሙሉ ከዚሁ ከኮሮና ጋር የተያያዘና እንግዲህ በተለያየ መንገድ ለህብረተሰቡ ይሄንን ለማሳየት ነው ምን ሞከረው። ሁላችንም እንግዲህ ከጤና ባለሙያዎችና ከመንግስት የሚነገሩን ነገሮች እየሰማን በትክክል በተግባር ለመተርጎም ጥረት ማድረግ አለብን። ጥረት ማድረግ ብቻ ሳይሆን መተርጎምም አለብን። ምክንያቱም ለነገ የምናስብ ከሆነ ነገን ለራሳችን ነገን ከኛ ጋር ያሉ ብዙ ሰዎች አሉ፣ ቤተሰቦች አሉን። ስለዚህ ለነገ ለነሱ የምናስብ ከሆነ ዛሬን ተጠንቅቀን ተደጋግፈን ተረዳድተን ማለፍ አለብን። ተስፋ አደርጋለሁ እግዚአብሔር የተሻለ ቀን ያመጣል። እግዚአብሔር ይሄ በአለማችን ያንጃበበውን አደጋ ይገፈዋል። የተሻለ ነገር እናያለን። ይሄን በእግዚአብሔር ተስፋ እናረጋለን። ግን እኛም ደግሞ እንደሚገባው ጥንቃቄ ማድረግ ይጠበቅብናልና መጠንቀቅ አለብን። እምንባለውን ያደረግን ፊታችንን ወደ ፈጣሪ ወደ አምላካችን ወደ እግዚአብሔር በመልስ መልካም ነው ላለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።